تملكاشوش ندمنو على شو كأمي كوي كان سبورتي زينو تاچن كتلاو يكربالو باعور زينو شيء جمرالو أبراچون كيو يهولت شهارات يعلمكف الجواز فيدريشن وانجا أهغوراو شامبيونا بيتي بيا سبورت أكاديمي تنانت جمرال ودرو بوت أتوشنا تادعيو تاسرور تاغرات بورو تكفلو كهامتنا كاسراس من ثامت بتاچر مي بميري ودادرالو كاميرون إثيوبيا غيني ماداغاسكار نيجيريا نازامبيا بتاداعي كاسراس من ثامت بتاچ فوكر يادرغالو كونغو غانا غيني رونيون رواندا نا زيمبابوي دغمو بوطاتوچ كهامت بتاچ يميوار دريونال ودرو بيتيوبيا اجكواس فيدريشن ازاغاجنت يالما اقف اجكواس فيدريشن كافريكا اجكواس كونفيدريشن غار بمتبابرم يمرال بمكفچا سنسراسو لا يبال سبورت مينستير شوي شانكا يا افريكا اجكواس فيدريشن مكتل بريزيدانت مادات محمد احمد እንዲሁም ሌሎች እንግሮች ተገኝተዋል የባል ስፖርት ሚኒስቴር ሸዊት ሻንካ የእጅኳስ ስፖርት ኢትዮጵያ ውስጥ ያደገ ውጤት ያመጣ ያለ ስፖርት ነው ከዚህ የበለጠ ስፖርቱን ለማሳደግ ድጋፍና ክትትል ያስፈልጋል ብለዋል በመክፈቻው ቀን የኢትዮጵያ እጅኳስ ብሔራዊ ቡድን የዛምቢያቸውን 41-14 በሆነ ውጤት አሸንፏል በሌላ ጨዋታ ጊኒ 31-29 በሆነ ውጤት ካሜሮን አሸንፋለች የ2017 የኢትዮጵያ ሴቶች ፕሪሚየር ሊግ ዛሬ ተጀምሯል በመክፈቻው ቀን አራት ሰዓት ላይ ቦሌ ክፍለ ከተማ አዳማ ከተማ ተገናኝቷል በጨዋታው ቦሌ ክፍለ ከተማ 3 ለባዶ አሸንፏል አመቱን በድል ለጀመሩት ቦሌዎች ሜላት ጌታቸው በ13ኛው ደቂቃና በ51ኛው ደቂቃ ሁለት ግቦችን አስቆጥራለች ዳሳሽ ሰዋገይ ደግሞ 3ኛውን የማሰረጋዋን ግብ 91ኛው ደቂቃ ላይ ከመረብ አሳርፋለች የሴቶች ፕሪሚየር ሊግ ነገ ሲቀጥል ኢትዮ ኤሌክትሪክ ከቂርቆስ ክፍለ ከተማ 3 ሰዓት ላይ ይጫወታሉ ማክሰኞ ባህር ዳር ከተማ ከአዲስ አበባ ከተማ 4 ሰዓት ላይ ሲዳማ ቡና ከሐዋሳ ከተማ ደግሞ 10 ሰዓት ላይ ይጫወታሉ ሮቦ ሃምበርቾ ድራሚ ካርባ ምጭ ድሬዳዋ ከተማ ከልደታ ክፍለ ከተማ በመጀመሪያ ሳምንት ጨዋታቸውን ያከናውናሉ የኢትዮጵያ ፕሪሚየር ሊግ የ7ኛ ሳምንት መርሃ ግብር ዛሬ ይጀምራል በቀዳሚነት በሚካሄደው ጨዋታ ባህር ዳር ከተማ ከወላይታ ድቻ ይገናኛሉ ባህር ዳሮች ባለፈው ሳምንት መሪው ሲዳማ ቡናን ማሸነፋቸው የተሻለ መነቃቃትን ለዛሬው ጨዋታ እንደሚፈጥርላቸውም ይጠበቃል። ወላይታ ድቻም ባለፉት ጨዋታዎች ላይ ተከታታይ ድል ያገኘ መምጣቱ ለዛሬው ጨዋታ በፉክክርታ ጀበ እንደሚሆንም አስገምቶታል። ቀን 10 ሰዓት ላይ በሚጀመረው ጨዋታ ሁለቱም ክለቦች ከጉዳት ምሁን ከቅጣት ተጫዋቾቻቸው ነጻ ሆነው ጨዋታውን ያደርጋሉ ተብሏል። የምሽት ጨዋታ ደግሞ ቅዱስ ጊዮርጊስን ከአርባ ምንጭ ከተማ ያገናኛል። ቅዱስ ጊዮርጊስ ወጥ ባልሆነ አቋም ያለፉትን ሳምንታት ዘልቋል። ካለፉት 5 ጨዋታዎችም በሁለቱ ሲያሸነፍ በሁለቱ ሽንፈት አንድ የደግሞ አቻ ውጤትን አስመዝግቧል። በአንጻሩ አርባ ምንጭ ከተማ ባለፉት 2 ጨዋታዎች ተከታታይ ድልን ማግኘቱ በጥሩ መነቃቃት ላይ እንዲገኝ አድርጎታል። በቅዱስ ጊዮርጊስ በኩል በረከት ወልዴ በቅጣት ጨዋታው አልፏል። አርባ ምንጭ ከተማ ደግሞ ሳሙኤል አስፈሪን በጉዳት እንደማያገኝ ሶከር ኢትዮጵያ ዘግቧል።